ህዳሴ ግድብን ገና ከጅማሮ ማለት ነው ሲጀመር ጀምሮ በእኛ ላይ መጣ ነው በሚል አጉል ህዳሴ ግድብን እንደ ስጋት የሳሉ ወገኖች አሉ። የህዳሴ ግድብን አጉል እንደሚጎዳቸው አድርገው ወሰዱዋሉ። የህዳሴ ግድብ የኢትዮጵያን የራሷን ሪሶርስ የመጠቀም የራሷን ሪሶርስ የራሷን ወንዝ የመጠቀም የ60% በላይ ህዝብ እኮ ያለ መብራት የሚኖርበት ሀገር ነው። የህዝብ መብራት መፈለግ ማለት ፍትሃዊነት ነው፣ ትክክል ነው፣ ህጋዊነት ነው። ከፖለቲካም አንጻር ከሞራልም አንጻር ያስኬዳል። ሌሎችን ለመጉዳት ፍቃድ በፍጹም ኢትዮጵያ ፍላጎት የላትም። ይህን ደግሞ ከዚህ ቀደም ስንገልጽ ነው ቆየ ነው። ሌሎች ወገኖች ይህንን ያውቁታል። ነገር ግን ኢትዮጵያ በዚህ እንዳትጠቀም በዚህ በሪሶርሷ በሀብቷ እንዳትጠቀም ከመፈለግና ከቅንነት ጉድለት ነው የሚሆነው። አንዱ ምክንያት እሱ ሊሆን ይችላል። ሌላው ምክንያት ደግሞ አገሮችን የመግዛት አባዜ፣ ነጻ ፖሊሲ፣ ነጻ ፎረን ፖሊሲ ማራመድን የማይወዱ ወገኖች ወዲህ ወዲያ የሚሉትም ነገር አለ። በነገራችን ላይ የአገሮችን ትብብር ለሀገሮች ሰፍሮ መስጠት የሚፈልጓሉ። ከዚህ ጋር ተገናኝ፣ ከዚህ አትገናኝ፣ ከዚህ ጋር ሂድ፣ ከዚህ ጋር አትሂድ፣ ይህን ሀገር ሰላምታ በለው፣ ሰላም በለው፣ ይህም ጋር እንደዚህ የሚሉ ወገኖች የሚያቀርቡት አቀራረባል የለመዱት ነገር አለ። ይህም አንዱ ሊሆን ይችላል። ኢትዮጵያ ነጻ ሀገር ናት፣ ሉዓላዊ ሀገር ናት። እንኳን ኤርትራ ከመሰለ ጎረቤት ሀገሯ ከሶማሊያ ጋር ራቅ ካሉትም ሀገሮች ጋር በፈለገችው ሰዓት ከአይዲዮሎጂ ውጪ ከእምነት ውጪ ከምን ውጪ ከምንም ማንነት ውጪ የመተባበር አብሮ የመስራት አብሮ የማደግ መብት ስላላት ይህን የኢትዮጵያ መብት መጠቀም የማይፈልጉ ወገኖች የሚያካሂዱት ነገር ነው።